Salam tena istilin gwadenyoche Yosef nin. Bazinyo tutorial abren minnayo sele fixed position no. Ndamitayatu ziga anda negro chinchamre yalo ngidi title ni kayirallo. Na alela mdine menu chamar kuny ziga. Ehe menu ndetine te chamar au. Ziga ndamitayut class menu mil chamar kuny. Kazan div no. Kazan anchor tag chamar kuny ust. So nye ziyaratto anchor tag uchallu. Lelo chun dalo copy paste ni arakut. Namsale. Block div alle block div alle echuanu kasar ne yarakut ke menu sir headeru khalay ne yallo so ndemtayut ingidi minim yetekayere neger yellem copy paste kamadregena achi neger kemecemere uchi malatno lelaw mindinno sun css u ye div menu css khalay ne tsafkut ke head qetlo malatno div dot menu biye dot malat class no kiyatum class ne setewut id adellem iziga Zigamalatno. So paddingun 1 EM argalinyal kut paddingu he kalaim, kasarem, kagunnim malatno. Padding in dinoroni arakut. Kazauch echamarkut nagarbinor. Margin topun ulet EM argalinyal kut mkliatum. He margin topu ulet EM kohone. He would attach sigafau. Zilainum in detail miarago wedemo. Hina would delay a gual malatno. Undai tagaguno, chinuanum. Margin topun ulet EM niarakut malatno. Margin topu ulet EM salarakut ulet EM bichano kazis kaziminoro mkniatum block element sluhunu malatno. Lelaw border set out. Borderu ulet pixel solid black no. Ndamitayut solid black no. Lelaw widzun 57% niarakut. Kuter ndazim set on gedini testi yarak sluhunu no. Video aim video kam strati befit. So background on orange no font size 20 pixel no maninyom aynet tsafet tsif ezi lay 20 pixel argli no kazi matftachu anchor tag lay marek chilallachu lemsale echi neger ene anchor tag lay marek chilallo endezi maratno so ezi matche refresh barek minim yemikeyer neger aynorum font size u ikeyeral lelaw demo echi neger yihone yakil tansallech mekniyatum font size u elementu lay bicha no apply mihono በዲv ደረጃ አይደለም ማለት ነው እኔ አክል ያንሳል ሳይዙ ማለት ነው ሌላኛው እንግዲህ እዚ ጋር እየጨመርኩት እቺ ነገር ምንድነች ብላችሁ ከጠየቃችሁኝ እቺ ማለት ነው div dot menu ምረጥልኝና አልኩት menu class ያለው div tag ምረጥልኝና እዛ ውስጥ ያለውን anchor tag ምረጥልኝ ነው anchor tag በtag ነው ማለት ነው select ያረኩ ያለውት እቺ ነገር ባጠፋም ይችላልው እንደዚህ ማለት ነው ሌላ አንከር ታክ ስለሌለኝ እቺ ነገር እንደዚህ ባረግም ይችላልው ግን ፕሮፌሽናሉ እንደዚህ ነው የሚጻፈው ስለዚህ እንደዚህ ብጽፉ ይመከራል ሶ ፎንት ሳይዙ 20 ፒክስል ነው ማርጂን ሌፍቱ በግራ በኩል ማለት ነው 10 ፒክስል አርግልኝ አልኩት ያ ማለት ከኢ እና ኤ መሃል ያለው ዲፈረንስ ማለት ነው በዚህና በዚህ መሃል ያለው ዲፈረንስ በኤ መሃል ያለው ዲፈረንስ 10 ፒክስል ነው ማለት ነው የሚሆነው ሲና ቲ ደግሞ መሃላቸው ያለው ዲፈረንስ ሲ ነው እንግዲህ በግራው በኩል ራቅ የሚለው ማለት ነው ከዛኛው ሶ ቴክስት ዲኮሬሽኑን ነን ብየዋለሁ ያ ማለት አንደርላይን እንዳያረግ ነው ባይ ዲፎልት አንከር ታግ አንደርላይን ያረጋል ፎንት ፋሚሊው ሰን ሰሪፍ ብየዋለሁ እናንተ የፈልጋችሁት ማለት ይችላልላችሁ ታይምስ ኒው ሮማን ፎርቴ ሰሪፍ ሌላ የፈልጋችሁትን ማይክሮሶፍት ወርድ ከፍታችሁ ማየት ይችላልላችሁ ፎንት ፋሚሊ ሌላው ካለሩም ብላክ ነው ያልኩት ሰሚኮላን መጨመርም አለ መጨመርም ይችላልላችሁ መጨረሻ ላይ መጨረሻ ከሆነሽ ማለት ነው ሶ ካለር ብላክ ብየዋለሁ ካለሩም ደግሞ ብላክ ነው ባይ ዲፎልት የአንከር ታግ ካለር ብሉ ነው ሶ አሁን እንግዲህ ይሄ እንዳለ የሚፈጥርልኝ እቺኛው ነው ማለት ነው ሌሎቹ እንግዲህ ሲኤስኤስን ባሳያችሁ እዚህ ጋር ምንም የጨመርኩት ነገር የለም ከብሎክ ዲቭ ማለት ነው ዊድዙን ብቻ 60% አድርጌያለሁ So, ይሄንን ነው የሚያስለው እንግዲህ 60% የሆነ ያክል ይርቃል እንደምታዩት ዲዛይን ኢሹ እንዳይኖራችሁ እቺኛውን 57 ያልኩትን ይሄንን 60 ብናረጋው እኩል ይሆናል ማለት ነው So, እኩል አይሆንም አክቹሊ ይበልጣል እኔው እስኪ ለምሳሌ በዚህኛው እኔው ይሄ እንግዲህ ፊክስድ ፖዚሽንን አፕላይ እናርግ ፊክስድ ፖዚሽንን አፕላይ ለማድረግ እዚህኛው ላይ እንመጣና ፖዚሽን እንላለን ሜኑ ላይ ፖዚሽን fixed ከዛ እንየው ምን እንደሚሆን ሪፍሬሽ እናረጋዋለን fixed ሆነ ማለት ነው የተሰጠውን ያክል ማለት እዚ ቦታ ከላይ ከጎን ከቀኝ በኩል ከስር ይሄን ያልግባና እዚ ቦታ ቁጭ በልካል ነው እዛ ቦታ ቁጭ ይላል ማለት ነው ሌላ
ምንም የሚያርገው ነገር የለም እዛች ቦታ ላይ ሄዶ ቁጭ ይላል ማለት ነው ከዛ ውጪ ሌሎቹ ቦታቸውን ይዛ አፕላይ ያረጋሉ ያ እንግዲህ እነዚህ ከስር ያሉት ማለት ነው ከስር ያሉት ቦታቸውን ይዛሉ ይሄም ደግሞ ቦታውን ሲይዝ አንዱ አንዱ ላይ ይወጣል ምክንያቱም ይሄ ፊክሰር ነው ቦታውን አይለቅም ሌሎቹ ቢንቀሳቀሱም ይሄ አይንቀሳቀስም በቃ ሊትራሊ ከዚህ ቦታ አትንቀሳቀስ ለማለት ስትፈልጉ ነው ላንድ ዲቪዥንን መሰጡት ግን አሁን እስኪ ይሄን ነገር ወደ ታች እንቅፋው በ5 ኢኤም ወይም በ6 ኢኤም እንቅፋውና ይሄኛው ወደ ላይ እናስጠጋ እሷን እንግዲህ ወደ ላይ ለማስጠጋት ስኬችን ነገር ኮፒ ፔስት እናርግና ማርጅን ቶፑን ወደ ላይ እንዲገፋው ከፈለክ ብዙ ጊዜ በኔጌቲቭ ነው የሚሰጥ ኔጌቲቭ ቱን እንስጠው ያኛው ወደ ታች ይገፋል ይሄ ወደ ላይ ዳማ ይሄ በ6 ሄደ ይሄኛው ደግሞ በ2 ወደ ላይ ይሄዳል ማለት ነው ሶ 2 የምትለው እስኪ 4 እናርግ ወደ ላይ በጣም እንዲሄድ ሶ ሪፍሬሽ ያቺት ወደ ላይ ይሄደ ነው ማለት ነው ሶ በ6 በ7 እንሞክረው እስኪ ምን ያህል ይሄዳል ሪፍሬሽ እናርግ ስቲል እየተጠጋ ነው በ10ስ እንሞክረው ሶ አሁን አሪፍ ቦታ ነው ቁጭ ያለው ሄደው አሁን እንግዲህ ምንድነው ነው እዚህ ጋር የየነው ነገር ፊክስድ ምንድነው ያረጋው ቦታውን እንዳይለቅ ነው ያረጋው እሱም ብቻ አይደለም ከቦታው በጭራሽ አይንቀሳቀስም ይሄ ይሄንን ነገር እንዴት ነው ምናየው ስክሮል እናርግ ስኬችን ነገር እናሳንሳትና ስክሮል እናርጋት እንደምታዩት ስክሮል ሳረገኔ ያቺ ሜኑ ከቦታው አትንቀሳቀስም ሶ ከቦታው አትንቀሳቀስም ማለት እንግዲህ አስቡ ሜኑ ብዙ ጊዜ ከቦታው የማይንቀሳቀስ ዌብሳይት ላይ ስታዩ በዚህ መልኩ ነው ማለት ነው የሚሰሩት ሶ fixed position fixed ሆነ ማለት ይሄ ነው ብዙ ጊዜ ሜኑ ላይ ነው የምንጠቀመው ከዛ ውጪ ብዙም አንጠቀምም የምንጠቀም ከሆነ አድቨርታይዚንግ ላይ ይጠቀማሉ ዌብሳይቶች ከቦታው እንዳይንቀሳቀስ ሰው የሆነ ቦታ ላይ እንዲቀመጥ ማለት ነው ከፖዚሽን ፊክስድ ጋር ተያይዞ ያለውን ጥያቄ ካላችሁ ኮሜንት ላይ ጻፉልኝ ዮሴፍ ሙላቱ ነኝ ሰብስክራይብ አድርጉ በሌላኛው ቪዲዮስ እንገናኝ ጉድባይ